طبب فانا كفانا تلفزيون غار درجه هايلي نين زغيتاچن اندقطله نو سلامن يمسله نغر منم نغر يلم سلا سلام يتزفنو سلا سلام يتصافو سلا سلام يتتوونو ما ناتشوم نغروچ كله بمقرشام يمياستلالفون نغر سلام لسولج اسفلاغي مهونون على مكنيات سلا سلام على وراو سلام اسفلاغي اندهونه براسو تنساشنت مدبنيا سراون تتو በየትምርት ቤቱና በየትምርት ተቋማት ይሄደ የሚሰብክ የሚያስተምር ወጣት እዚህ ጋር ጋብዛለሁ በጭብጨባ ተቀበሉልኝ ታሪንዲት እንዴት ሰላም ሰላም ነህ እግዚአብሔር ይመስገን ወል ቡና ወጣለ አዎ አንተ መልክ የመሰለ ቡና አለ ባህላችን አይደል እሺ ምር ብለሻል ምንም አይደለም እ እንዴ የራስ ነው ሰላም ነው አለ ሰላም ነህ ደርዬ እንዴ ነው ሁሉ ነገር አዎ ትዝ ይለኛል ያኔ ካፕቴ ጋር እንድች ይያላችሁ 120 ለብት መጥዋት ነገር አዎ ዛለች ጻይ ሰላም ነው አለው ለእግዚአብሔር ይመስገን ታናዳ ሰላም መንገዜም ሰላም ሁሌም ሰላም ካንተ መልክት ቀላ ያለ ነው ይቀላል ትንሽ ትንሽ ቀላ ይላል ይሁን እስቲ እስቲ እና ያለና ህይወት ትባላለች ህይወት አዎ እንዴት ነው መልኩ መልኩ ይመስላል እኔን ቡናው እሺ ጠበብ በፋና ከፋና ቴሌቪዥን ጋራ እንዳልኳችሁ በመጀመሪያ ደረጃ እስቲ ማን ነህ መምራ ካሉ አብርሃም ባላለው የመጣሁት ከደቡብ ነው ሳውዝ አዋሳ እንዲሁም የትውልድ ቦታዬ ብላቴ የምትባለው ሻለማት ናት ከዛች ነው ወጥቼ ብዙ ስራዎች ላይ ገብቼ ነበርው አሁን ደግሞ ያለው ሁኔታ እንትን ሲያረግ ለምን እንደው እኔ እንዳቅሜ ኮንትሪቢዩት ማድረግ የምችለው ነገር ይኖራል ብዬ በማሰብ በመመረነቴም ትልቅ ውስጤ የሚነግረኝ ነገር አለና ዞሬ ለምን እንደው ማላግዘው ያለውን ነገር በሚል የወጣው ሰው ነኝ አክቹሊ ምክንያቱም አሁን ይሆነ ያለው ነገር ትንሽ የሚያም ነገር ነው እያንዳንዱ የራሱን ነገር ትንሽ ነገር ጣል ቢያድርግ ኢትዮጵያ ምንም መኛት ኢትዮጵያ አለች ደሬ በጣም እንመኛት ትልቅ የሆነች ሀገር አለችን እና ያንን ምንመኘውን ለማምጣት ደግሞ ብዙ ነገር ማድረግ መቻል ያለብን ይመስለኛል ኦፍ ኮርስ ነው ለዚህ ያንን እያንዳንዱ ሰው የራሱን ነገር ቢያስቀምጥ የሚለው ሳቤ ስላለ እኔም ደግሞ የሚችለውን ነገር ለምን አላደርግም በሚል ነው በቃ የወጣሁት and i hope አሁን ያለው ነገር ጥሩ ነው እግዚአብሔር ይመስገን የዞርኩ ባሉበት ቦታ ማያቸው ነገሮች ፕሮግረሲቭ ናቸው ልጆች ይሰሙኛል you know ደግሞ መምህርም ስለነበር ምንድን ነው የምታደርገው ማደርገው ምንድነው ቀጥታ ትምህርት ቤቶች ጋር ሄዳለሁ ኮሙኒኬሽን ይኖረኛል ይሄዳለሁ በጣም ነው የሚደነግ ሰርፕራይዝ ቪዚት ነው አክቹሊ አንዳንዱ ብዙ ፕሬዘንት ካስተማርኩ ምናምን በኋላ ምን እናርግል ምናምን ይሏል ዳይሬክተሮቹ አረ አይደለም በቃ this is እኔ ራሴ እንት ነው ምንም የምታስቡት ነገር የለም በሚል ተማሪዎቹን ይሰበስቡልኛል ስፔሻሊ ሰልፍ ፕሮግራም ላይ ባንዲራ ሲወጣ የሚያምር ፕሮግራም ማለት ነው ጢም በብሎ ተማሪ ይጠብቃል እዛ ጋር ምንድነው አዲስ ሰው ደሞ በዚህ አይነት ካሪዝማ ነው የምትሄደው የሆነ የተራቡት ነገር አለ የሆነ ያጡት ነገር አለ ገብቷል ሳስበው ማለት ነው ዋው እንኳንም መጣው እንኳንም ነገርኳቸው ለካ ልጆቻችን ተናናሽ ወንድሞቼ ያጡት ነገር ነበር ስለ ሀገራቸው ስለ ሰንደቃቸው ይሄ ስለኛነታችን አብሮነታችን እሴት ምንላቸው values እነሱ ነገሮች ላይ ብዙ ክፍተቶችን እንዳየውና በዛች ቅጽ እንደተማሩ ኢቭን የመምራኑ መመሰጥም ጥሩ ጊዜ ነበርኝና እና አሁን ጣመኝ ገብቷል ብዙ ነገር ያተረፉ ነው ትውልድ ያተረፍኩ እንዳለው ሳይ ጉዞዬን እየቀጠልኩ ነው በርግጠኝነት በነበርኩባቸው ትምህርት ቤቶች ላይ በኔ ላይን ውስጥ ያለፉ ተማሪዎቼ ስለ ሀገር ፍቅር ድብና አድርገው ያቃሉ ምን አሳስቦኝ እንደወጣው ደርዬ ይሄውን ከዘነኛ እስከ 12 ክፍል ያለው ተማሪ ተረስቶ ነበር አሁን በነበረው አሁን ሪፎርም ያረጋግን ነው አይደለም ገቨርንመንት የሚገርም ስራ እየሰራ ነው ስለን መጣለን እና ተማሪዎቹ ኮንፊውዝድ ነበሩ አሁን ሲገባኝ ሄድኩበት ቦታ ፕሬዘንት ይሄ ስፒች ጥሩ ያው ንግግሮችን በማደርግበት በማነቃበት ሰዓት ላይ ኮንፊውዝድ የሆነ ነገር ታያለ ተስፋቸውስ ምን ነበር ሰው በዘር በመናምን በተራ ነገር እየተባለ ሳይሆን እነዚህ ልጆች ማን አስተዋወሳቸው ማን ሳይኮሎጂካል ሜካፕ ሰጣቸው አገኘ እንደሬ ምን እሺ እነዚህ ልጆች ማን ሪአሹር አረጋቸው እኛስ ምናየው ሚዲያ ላይ ምናምን ነው እነዚህ ልጆች እኮ ነገ ምማረው በዘር ልተላለቅ ነው እንዴ ኮንፊዩዚንግ
ገብቷል ምንድነው የነዚህ ልጆች ስለዚህ እነዚህ ልጆች ማናል በሚል ነው እኔ ምክንያቱም በዛ ህይወቱ ስለነበር እነሱ ሳስተምር ስለነበር ከዚህ ቀደም ራሱ ምንድነበረ ያንተ እንትን ዛሬ ማረፈደም ነው ኦፍኮርስ ዛሬ ማረፈደ የተጠነሰሰበት ምክንያቱም በዚህ ነው ደርዬ ይሄ ነው በቃ ወዴት እየሄደ ነው በሚል ተነስተ ነው ግን ራሰ መምህር ነበርክ ኦፍኮርስ ሌላ ምን ሙያ ውስጥ ነበርክ ደሬ እኔ ገንዘብም ታገኝበት ማለት ነው ገንዘብም ማገኝበት እግዚአብሔር ይስጥ አክቹሊ በቅርቡ ሶጣ የነበረው ያው ምክትል ስራ አስኪያጅ ሆኜ እንደ ቴክኒካል ማኔጀር ኮሙኒኬሽን ኦፊሰር ምናምን ሆኜ መሰራበት ተቋም ነበር የጤና ተቋም ነው እሱ ላይ ያው all the process የስራውን ሂደት ያው በኃላፊነት ሰራ ነበር መምህርም ነበርክ መምህር ነበርኩ ዳይሬክተር ነበር የትምህርት ቤት ዳይሬክተርም ነበርኩኝ ነርስ ነበርኩኝ ኮሌክሽን እንበላ በቃ ጤና መኮንንም ነኝ በሱም ዲግሪ አለኝ ያው አካሉ ኮሌክሽን አካሉ ኮሌክሽን እነዚህን ሁሉ ስራዎች እንግዲህ ተተ በበጎ ፈቃድ ለሀገር ለወገን አው በማሰብና ሌሎችም በርግጥ እንደሚያግዙ አውቃለሁ በጣም እንደሚያግዙም ሰማለሁኝ ለምን እኔም ባቀሜ ትውልድ አላነጽም ብለ ነው የለፋህ የደከምካለሁ እነት ነገር እነት የተወሰኑ ነገሮችን አይተን መለስ ደስ ይለኛል እናንተ ደሞ ጥሩ ካልሆናችሁ አደጋችን አገራችን አደጋ ውስጥ ናት በእናንተው እጅ ስለምታርፍ ስለዚህ ልባችሁን በጣም ቀና ወደ ሆነው መንገድ መሄድ መቻል አለባችሁ ስለ ሰላም ትንሽ ነገር ልበላችሁ ሰላም ልጆች ወሳኝ ነገር ነው ሰላም ስላለ ነው ዓለም ያደገው አለቀ እነዚህ የምታዩዋቸው አገራት ሰላማቸው ላይ አይደራደሩ ስለ ሰላማቸው ቀልድ አቁ ለዛም ነው እዚህ የደረሱት ማለት እኛ ደሞ ትንሽ በትንሽ ነገሯ ትንሽ የታመስን የነበረችን እድገት እንደገና ደሞ እያጠፋናት እንዲሆነን አለን ስለዚህ every step ላይ በመተዱበት እንቅስቃሴያችሁ ላይ ስለ ሰላማችሁ አትደራደሩ ልጆች ቤተሰብ እንኳን አንዳንድ ሲያስከፋችሁ ውስጣችሁ ሲበቃ ስትረበሹ የሚያማችሁ ነገር አለ አይደል አስቡት እሱ ደግሞ all over the nation ሲሆን አደጋ ነው ሌላ ስነ ምግባር ላይ ትንሽ ነገር ብደስ ይለኛል ስነ ምግባር ወሳኝ ነገር ነው ልጆች ትምህርት ቤት ውስጥ ስነ ምግባሩ ጥሩ ያልሆነ ልጅ አደጋ ነው ስለዚህ እንደ ተማሪ ምን አይነት ስነ ምግባር ነው ጥሩ ስነ ምግባር የሚባለው ደን አትዋሽ አትስረቅ ባሰክ አትመስክር አለቀ ይሄንን ተበክ ማለትና ታላላቆችን አከበርክ መምራኖችን አከበርክ ማለት አንተ ትልቅ ሰው ነህ አንቺ ትልቅ ሰው ነሽ ይሄንን ነው በደንብ መያዝ ያለባችሁ ልጆች እሺ በየእምነታችሁ ፈጣሪ መጸለይ ያለባችሁ ክርስቲያኖችም you have to pray for your life ለህይወታችሁ መጸለይ ያለባችሁ በእያንዳንዱ ኢንሲደንስ ሁሉ ማለት ነው ይሄንን እያንዳንዱን ነገር ይዛችሁ ከሄዳችሁ trust me you can win ታሸንፋላችሁ ህይወታችሁን ታሸንፋላችሁ and ሌላው ነገር ራእይ ላይ ልንገራችሁ dream ሐኪም ሆናለሁ ኢንጂነር ሆናለሁ ባንክ ክለርክ ሆናለሁ something ሳይንቲስት ሆናለሁ አስትሮኖት ምናምን ይያልን በልጅነታችን እናወራ ነበር አይደል አሁንም በእያንዳንዳችሁ ጭንቅላት ውስጥ አለ ያስቀመጣችሁት ነገር አይደለ so ያንን ነገር አሳካለሁ ካልክ ሁሌም በሱ ነገር ላይ አትደራደሩ ስለውነት ነው እያንገበገበኝ የምናገረው እያንዳንዱ ዛሬ እንደምትቀደለው በተለያየ ነገር የምትሸወዱት ነገር ተውት አይጠቅም በተለይ ሱሳሱስ ነገር ላይ ገባ አትወጣም ድራሽ ነው የምጠፋው የሰማችሁኝ አይደለ ተጠንቀቁ ላስተላለፋችሁ የመጣሁት መልእክት ነው ማንላከኝ ኢትዮጵያ ላይ ላከችኝ ይሄንን ነገር እንድታቁ ነው ቀደም የነበረን የራሳችን ነገር ነበር አይደል ልጆች ምትናፍቁት ላይፍ ነበር አይደለ ይሄ ኑሮኛ ምንኖረ ኑሮ ነው እንዴ እንደ ኢትዮጵያ ታሪክ እንደ ሀገራችን ታሪክ ይሄ ኢትዮጵያውን እየመረ ያለው ኑሮ ኑሮ አይደል ልጆች የአራት ሚሊዮን ዓመት ከሉሲ ጀምሮ እድሜ ያለን ሰዎች ነን እየመረ ያለው ኑሮ ይሁን ተቸግረን አይደል ምንኖረው አንተ ነው የምትቀይረው አንተ ነው ወጣ መማር ያለብህ ማን ነው እንደቀረ የሚያስተካክለው እነዚህ አሁን ያየናቸው ቦታዎች የት የት ናቸው በምን ስሜት እነዚህ ልጆች ያንዳንዳቸውን ስታያቸው ፊታቸው ላይ የምታነበው ነገር አለ ወይ ጥሩ ነው አሁን እኔ ፕሬዘንት ከማድረግ ፊት ያው የተማሪ ወይም የዚህን እድሜ ባህሪ ታቋለ መያዝ ያለብህ ወይ አለ አዝናንተ ምናምን ከዛ ጠፍ ንገት ይዟል በደም እንዲሰማህ ማለት ነው በመሃል ያስተዋልኩ ያለው ዋው ጥሩ ነገር ይያርኩ ነው ይያልኩ ለውስጥ የምነግረው ማለት ኮሽ ጥሩ ነገር ያስተላልፍኩ ነው ይያልኩ ነውና እንትን ምለው ኋላ ላይም እንደውም ሆሳና ላይ አንድ ተማሪ መጣው ለኔ ማረሳው ማለት ነው ትሸሪዬ
በቃ አመሰገነኝና ምገርም ይሄን ነገር ምን አለ በእናት እንደው ሌላ አሁንኛ ጋር መጣ ሌላው ሲት ኢትዮጵያ ውስጥ ያሉትስ እንዴት አርገ ነው መደርሰው ምናምን እንደው የሆነ ነገር ሚዲያ ምናምን ትንብትል እንደውም እኔ በሰላም ምክንያት ነው ወደዚህ መጥቼ ቤተሰቦቼ ሳምቲንግ የሆነ ችግር አጋጠመው በሰላም ምክንያት በነበረው እንትን ወደዛ ተሰደው ሄደው ለትምርት በዛ ነው እና መጥቶ ነገረኝ እዛ በኋላ የደወለ እንዴት ነህ ቸርየማ this is it ገብቷል አሁን በመማር ማስተማር ሂደት ላይ የነበረን እንትንም ያው ብዙ ሊንኩ ይሄ ነው ይሰሙኛል በጣም ለምንድን ነው እንደዚህ ምኖረው ነው ገብቷል እኔ እንደዚህ ነው እንደ ኢትዮጵያዊ ምኖር ያለበት ድሬ እኛ እኮ እንደ ታሪካችን የሚገርሙ ታሪክ ያለን ሰዎች ነን አሜሪካን ብትወስድ 300 አመት እድሜ ያላቸው ናቸው እኔ እና አንተ ደግሞ ብትወስድ ከሉሲ ብትጀምር እንኳን 4 ሚሊዮን አመት ነው ያለን በዛ ሁሉ የለህም እየኖርክ ያለው ነው የተሽመደመርክ እያጠርክ እየጠፋ ነው የመጣው this is not fair እንደ ኢትዮጵያዊ አሳፋሪ ኑሮ ነው ይሄ ስለዚህ ይሄንን በቁጭት መቀየር ያለበት ማለት አሁን ያለው ትውልድ ነው እኔ አንተ ተማክረን ይሄንን ትውልድ ከፍ አድርገን ነገ የኔን ህይወት ቆም ይቀይረው ወይንም ነገ የሚወለደው ትውልድ የሚቀይረው እሱ ነው ስለሱ ኬር ካላረኩኝ ደግሞ አፍተር ኦል የኔ መኖር እኮ ዋጋ የለውም አንተ ኩሩ ኢትዮጵያዊ የጀግና ህዝብ ልጅ ነህ አለቀ ይሄንነትን እንዳትተው አንተ ለዚህ አይደለም ለራስህ ሀገር ለዓለም ምትተርፍ ታሪክ ያለ ሰው ነህ አንተ አካሉ እኔንም እኮ እንትኑ ስከተልከኝ እኮ ዳሬ ጮኩም ይቅርታ አስተማርከኝ እኔም ጥያቄ ለራስህ ሁሉ እቺን ነገር ልውሰድ አዎ አዎ እንትን ኢምፖርታንት ታንክ ያ ኢትስ ኤ ፌር እኔ አንድ ትምህርት ቤት በቀርብ ሄጄ ነበርና ዘርስተ ትምርት ቤት ሄጄ ባንዲራ የሚወጣበት ሰዓት ትንንሽ ልጆች ከፊቴ ቆመው ምናምን ነገር ስል ትንንሽ ልጆች ናቸው ያሉትና ጠየቅኩ ይሄ ትምርት ቤት እስከ ስንት ነው ስል እስከ 12 አሉ እነዚህ ናቸው እስከ 12ኛ አልኩኝ ከዛ ትልልቆቹ ሊደወል ሲል ነው የሚገቡት አሉ ጠያቂ ጠይቀ ነው ታንክ ዩ እና አሁን ሀገሩን የሚወድ ትውልድ አለ ብለህ ታስባለህ ደርዬ ኧረ አለ የሚገርም ትውልድ አለ በቃ እኔ በዚህ ተማመናለሁ አሁን በቃ ኢትስ አሁን የኛ ሰዓት ነው ገብቷል ይሄ ትውልድ እንዳላምናለሁ ግን የሆነች የተፈረከረከች እቺ የሆነች ነገር አለች በምን ምክንያት እንዴ ቴክኖሎጂው ነዋ ይሄ ቴክኖሎጂ እኮ ሳናቀው ነው የተሰጠን እኮ በብትን አንተ መምህር አይደለ እንዴ ታዲያ ቴክኖሎጂው ላይ በደንብ ገብቷቸው ቴክኖሎጂው አእምሯቸውን እንትን እንዳይል አስተማር እግዚአብሔር አሁን እኮ እሱንም ጭምር እኮ ነው ዛሬ ማወራው የዞቲ ቴክኖሎጂውን ተጠንቀቁ አሁን እኮ ወደ 16 ፖይንቶች አሉ ለተማሪ ነው ማሰራጨው ወይም ምነግረው ማስተምረው እንዴት አርጎ እንዳጠፋን ሱሪውን እንደዚህ ይረመዳል እንዴ አንተ ኢትዮጵያዊ እኮ ሸከፍ አርጎ አስሮ እናቶቻችን መቀነታቸው እንደዚህ አይነት ሱሪ እንደዚህ አይነት አለባበስ ደሬ ምናምንን ገላልጠምና this is not ገብቷል እንደ ኢትዮጵያዊ እንደዚህ አይነት ይሄ እኛን የማይገልጽ ነገር ነው ስለዚህ ይሄ የሚወጠፈው ነገር ምናምን ምናምን this is not አሁን ይሄንን መምህራኖች በቃ እንዳይሰለቹ ገብቷል መምህር ክቡር ነው you know በደንብ አርጎ መቀየር ይችላል ህመሙን መግለጽ እኮ ነው አሁን እኔም አወራው ህመሙን መግለጽ ነው እየጠፋ እንዳለ መንገር ነው ዩኒቨርሲቲ ሲገባ የሚያጋጥመው ነገር መንገር ነው በቃ ይጠፋል አደርዬ ይሄ ነው አንተ ነህ እንዴ እንደዚህ ምናምኑን አስረ እንደዚህ አርጋ አንተ ቢሮ ኃላፊ ሆነልህ ሰራው እንዴ ነገ ወጥተ ቤተሰብ ገብቷል ትልቅ ሮል አለው they don't care ደሞ በቃ ቤተሰብ ልጁን ትምህርት ቤት ላከ በቃ ወደ ስራቸው ወደ ምናምን ማታ ላይ ማሚ ገብ ልጆቹ የሚውሉት ውሎ ምታየው ነገር ሱሳ ሱሱ ከ8ኛ 9ኛ 10ኛ ክፍል ጀምሮ ታየው አለ ፊቱን እዛ ጋም እኮ ያወራ ታጠነው አለ ይሄንን አሁን ወላጆ ትምርት ቤቱ ቤተሰቡ ትልቅ ስራ መስራት አለ ጥሩ ትምርት እንዴት ነው ትምርቴ አብነት ትምርት ያው ቤተክርስቲያን ውስጥ አገልግያለሁ ምናምን ከዛ ዲፕሎማዬን በመምህራን ኮሌጅ አዋሳ ተማርኩኝ ዲግሪን አድቫንስ ዲግሪ አደረኩኝ በስነ ጽሁፍ ቋንቋ መምህርነት እንግሊዘኛ ሜጀር ማይነር አምሃሪክ ሆኜ ተመረኩኝ ከዛ በኋላ ደግሞ ጤና መኮንን ተማርኩኝ ጤና መኮንን ተመረይ ደግሞ ማስተር ሴን ደግሞ በአመራር ሳይንስ ጨረስኩ። ቆይ ይረጋበል። ይሄ ሁሉ እንዴ? ዲፕሎም፣ ዲግሪ፣ ማስተርስ ስንት ዲግሪ? ሁለት ዲግሪዎች። አንድ ማስተርስ። አንድ ማስተርስ ከኔ እኩል ሁለት ዲፕሎማ አንድ ከኔ እኩል ለኔ ቤተሰብ ነው ሁሉ ለሚሰጠኝ። ይሄ ትምህርትን ያገዝነው አካሉ ወታደር ቤት ነበርክ? አዎ። እስቲ ወታደር ቤት ህይወትን ንገረኝ። ወታደር ቤት ህይወት በጣም በጣም ማከብረው የኔ ሌላ PhD እዛ ነው ብዙ ነገር ያየሁበት ልጅነቴ እዛ ጋር የተገለጠልኝ ሳላቀው አዋቂ ሆንኩበት ቦታ ነው ሳላስበው ኃላፊነት ውስጥ የገባሁበት ቦታ ነው ዲሲፕሊኑ ደሬ ወንዮ ማይ ጉድነስ ይሄ ሞራሉ ኢትዮጵያዊ እንትን እኔ ያንን ነው ማቀው ሆብሎ ያሸው ተብሎ ስትወጣ እና ታገር የተባለ የወጣበት ጊዜ አሸው አንበሳው ጂጂ በዚህ ጋር ልብ ጠፍቶ ማለት ነው ሞራል
በእንደዛ ጊዜ ነው የገባረው ወታደር ያያየክ ነው ያደከውና ሜቢ ሱ ሚኒስፓር አርጎ ሊሆን ይችላል ስራአታቸው ምናምን አይ ዶንት ኖ ይደርግስ ዩ ኖ ሲያልፍ የሚሰጡት ሰላምታ ምናምን በቃ ግትር ምናምን ነው የሚሉትና አንዱ ላንዱ ያላቸው ፖዚሽን አሁንም የምመኘው ማለት ነው አሁንም የምመኘው ሳሞን ካንተ በላይ ያለ ከሆነ ግትር ብለ ሰላምታ ሰጠ ምናምን ነው ማለፍ ያለብ ሪስፔክት ኦኬ ለተላላቆቹ ወይ ላን ካንተ በላይ sultaan ላላቸው you have to respect ጥሩ ጊዜ ያሳልፋል ጥሩ ጊዜ ያሳልፍ ያለው ሌላው ምን መሰለ ሞራሉ ላይ ልንገር ደርይ ሞራሉ ላይ እየሰማው ያደኩት ነው የሀገር ፍቅር ምናምን የሚለው ነገር ከየት መጣ የሚለው ልነግርህ እኮ ነው ዘራፍ ዘራፍ ማለቴ ማለቴ እንዳባቴ ጠላት ሲመጣ ባገር ላይ ያልፋል ህይወቴ ይላል ይወል የሁርሶ አንበሳ የጫካው ነብር አዎ የሁርሶ አንበሳ የጫካው ነብር አዎ ይሞታታል እንጂ አይሰጥም ድንበር ይያልክ ሞራል ያወጣ ምናምን እንዴ ይሄንን ያየ ሰውዬ ወዴት ነው አንተ ሀገርን ማትወደው ለስሊ ያው ወደ ሌላ ነገሮች ወደ ህክምናው ተመለመልና ምናምን ውትድርና በጣም ከባድ ስራ ነው ከባድ ሞያ ነው እንደው ላመሰግን ብዬ ነውና እንዳልኩ ቅድም ትልቅ ቦታ የነበረ ሳላቀው ያወኩበት ራሴን እንዳቀ ያረጋግኝ ያረጋግኝ ቦታ ከዛው ጥቼ ነው ትክክለኛ ነዛ ነገሮችን ሁሉ ያረኩትና ስትሮንግ ቦታ ነው እና ሳላመሰግን አላልፍም መከላከያ ስራዊት የሚከፍለው መስዋዕትነት ከባድ ነው አንተ እንድትኖር እሱ ግንባሩን ይመታልሃል ከባድ ነው ልክ ነው ከባድ ነው ኢየሱስ ክርስቶስ ነው ላንተ አይደል መስዋዕትነት the same thing አሁን እነሱ እዛ አበሮ ጉድጓድ ላይ አሁን ያለ አለ እንግዲህ አሁን ሰላም ሆኗል እግዚአብሔር ይመስገን ከባድ ነው በቃ ወንኔው ወጡ ያየሁት ነገርና ኦልዌይስ በልቤ ያለ በጣም ማመሰግነውና ጥንካሬን የሰጠኝም ሰራዊት ቤት ነውና ሰራዊት ቤት ነው መስክሩ ያን ድንበር የሚጠብቅ የኢትዮጵያ ሰራዊት ክብር ይገባቸዋል እውነት ነው ደርዬ ወደ ሌላ ጥያቄ ልግባ ደስ ይለኛል አይንህን ለአይን ባንክ ደም ምናምን ተጣል አዎ ምክንያት ዳሪ ለዚህ ህዝብ ማ ቢኖር ያለን ሁላ በሰጠ ወታል እኔ አሁን ምን እኮ ቀላል እኮ ነው ሲሆን ኖሮ ብዙ ነገር ባረክ ያሳዝናል እኮ ሰው እኔን ህይወት አላማርም ወጣ ስል ምን አልባ ሰው የተመቸው ህይወት ይኖር ያለ ህዝብ አለ እኮ በጣም ላይ ጥክ እና እኔ እቺን ማድረግ የዛሬ 3 አመት ነው ላይን ብሌን ያው መታወቂያንም አለ whatever አንድ ነገር አካሉ ቢሆን ቶሎ የኔን አይን ወስዶ ለሆነ ሰው መተካት ነው አለቀ በሞት ወስዶ ምንም ምን ይሆናል ሌላ ደም በየሶስት ወሩ ሰጣለሁ አይ ቲንክ አሁን ጃንዋሪ ነው ጃንዋሪ ላይ ወይን ጥር ላይ መሰጥበት ጊዜ ነው ይደውሉልኛል ደርሷል ሄጅ ሰጣለሁ የሆነ በቃ ሳትስፋክሽን ታገኛለህ ሌላም እንደዚህ የተለያዩ የተራድኦ ድርጅቶች ጋር ሜሪጆይ ጋር እንደዚሁም መቄዶኒያም ይርኩኝ ምንችለውን ነገር አደርጋለሁ ኦቲዝም ሴንተርም እንደዚሁ ራሴን ሰርቪስ ሰጣለሁ ይሄን አሁን የምታደርገውን በበጎ ፈቃድ የምታደርገውን ነገር የሚያግዝህ አካል አለ እና ሲጀምር ጀምሮ አይ ቲንክ ረጅም ጊዜ ነው የሚደግፈኝ አካል የለም የነበረው እና የነበረውም ገንዘቦች ነበሩ የሊና ጥያቄ ነው አስተኛ እና ወጣው ልጆችን በየቀኑ ያያየው ስመጣ ማየው ነገር በጣም እንትን ነው እና ያ ሆነ ሰላም ሚኒስተር ሄጄ ነበር ላስት ታይም ውስጥ ያሉትን ሐላፊዎች አገኘዋቸው they are positive በነገሩ ላይና የትብብር ደብዳቤ አሁን ፋይናንሻሊ ምናምን አይደለም ያው የትብብር ደብዳቤ በየርኩበት ቦታ ትብብር ይደረግለት የሚል ደብዳቤ እንዲሰጡኝ አረኩኝ ወጣው በቃ ከዛ እንደዛ ሆነ ከዛ በኋላ ኢቭን የሆነ ዩኒቨርሲቲም ጠይቄያለሁ ሄጄ ቀጥታ ልጆቹን ስጡኝ ዩኒቨርሲቲ ነው ስቲል ፕሮሰስ ላይ ነው ያለው ግድ የለም እንደዚህ ነኝ እኔ አሁን ካዩኝ ማለት ነው ሄጄ ልጆቹን ከምናምን ነገር ውስጥ ለማውጣት ነው ከሆነ እንትን ውስጥ ሀገር እንትን ውስጥ ላይ ያለችውና ትልቅ ነገር ማድረግ የሚችሉትም እነሱ ናቸው እነሱ ውስጥ የሆነ የተፈረካከሰ ነገር ካለ ደግሞ አደጋ ነው በሚል ነውና እነዚህ ናቸው ደሬ እሺ እንግዲህ አንተ የለፋ የደከምክ ያለውን ነገር ሁላችንም መስራት ያለብንን ነገር ነውና በጣም የለፋ ያለ ግን አብረነው ከጀርባው ልንሆን የሚገባን ወጣት ነው ያወራሁት ያለሁት ጥበብ በፋና ከፋና ቴሌቪዥን ጋር የነበረን ቆይታ እዚህ ጋር መልእክትህን አስተላልፍ እሺ ሌላው አሁን እምናየው ለውጥ አለ ደሬ እግዚአብሔር ይመስገን በጣም የሚገርም ለውጥ እያየን ነው ህዝቡም ፖዚቲቭ ሆኖ ነገሮችን ምክንያቱም ሆነ የራሳችን ላይፍ አይተን ማስተካከል መቻል አለብን በየሜትሩ መታየው ለምን አለ በየሜትሩ መታየው ህፃናት በሃይላንድ ቤንዚን ሲያሸቱ ያያ አንተ ተኝተ መታድርበትና ምመች ተመችቶኛል ብለ እንደ ኢትዮጵያ የምትሆንበት ነገር የለም ዓለም ሚገርም ቴክኖሎጂ እየሰራ ነው በ5G ዘመን ላይ በቴክኖሎጂ ዘመን ላይ በጣም በረቀቀ ሰዎች ማርስ ላይ ለመኖር በሚያስቡበት ሮቦት እንኳን ደና መጣ በሚልበት ዘመን
ገብቷል በእንደዚህ በእንደዚህ ዘመን እኛ ደግሞ የሆነች በፍሪፋሪ ነገር እየተጣላን ነው ገብቷል እንትን ነው እና ይሄ ዞግ ወደዛ ወደዚህ ምን ለውን ነገር ተተው ሰው ሐሳቡን ሰብስቦ ጥሩ ነገሩ ላይ ቢመጣ ይሄ የመለወጥን ኢትዮጵያን የመለወጥን ነገር ችግርን የማጥፋት ነገር ላይ ፎከስ አድርጎ ቢሰራ ትልቅ ቦታ ነው ይሄ ምሁራኑ አሉ በቃ ብዙ እውቀት ያላቸው ሰዎች ኢትዮጵያ ውስጥ አሉ በውጭም ዓለም ያሉ ዳያስፖራዎች አሉ ትልቅ ነገር ማድረግ ይችላሉና ያን እንግዲህ ማንሳት ይቻላል ብዙ ነገሮች ላይ እና ይሄ ነገሮች ላይ በቃ ሆብሎ ሰው መነሳት አለበት በቃ ቼንጅ ይሄን ጠቅላላ የሆነውን ነገር መተው አሁን በቃ እርግፍ አርወጥቶ መንግስት የሚሰራውን ስራ ይስራ ሌላው ደግሞ ማህበረሰብ ህዝቡ ከጎን ሆኖ የሚበጀንን ነገር ማሰብ ነው የሚሻለው አለያ ምንም አይጠቅምማ ተንኮል ተንኮሉን ከለቀምክኮ መቼም አታድርግም ተጠፋለኮ እንደግ ብለን ካሰብን ደግሞ እነዛን ክፉ ክፉ ነገሮችን ማጥፋት ነው ደሬ ያን ካደረግን ደግሞ እንደማንኛውም ሀገርኛ ማን ለማመት ማናደርግበት ነገር የለም እንዴ ስንቴ ነው ምንሽወደው ገብቷል ስንቴ ነው ምንሽወደው ኢትዮጵያን ታሪክ እናንሳ ካደን ብዙ በቃ ብዙ መሽወደች ነበሩ ስለዚህ እነዚህ ነገሮች ናቸው ከዚህም ታይዞ ደግሞ እኔ ለውጡን ለመደገፍም ከማሰብም አንፃር የሆነ በቃ ሳላስበው ነው ይሄ ነገር የሆነው ድሪም ታረጋለ ጥሩ ነገር ኢትዮጵያ ውስጥ ይኖራል ብለ ታስባለ በቃ የሆነች ጊዜ ትንሳኤው እንደሚመጣ ታስባለ ኦል ኦፍ ሰደን ግን ይሄ ሆነ ሰርፕራይዝ ነው አሁን ለኢትዮጵያ ህዝብና ያንን አይቼ ቀጥታ ፕራይም ሚኒስተርስ ኦፊስውላ ምን ላግዝ አይነት ነገር ሁላ ሄጄ ነበርና ኦሬዲ ፕሮሰስ አይ ዶንት ኖ ቆይቷል እዛው ላይ ያሉ ነገሮች አሉ አይ ቲንክ ለወደፊት ጥሩ ነገሮች ይመጣሉ ሌላው አሁን ይሄ ሶሻል ሚዲያ ላይ የሚነሱ ኢሹዎች ምን ይጠቅማሉ አሁን ማይጠቅመው ነገር ለምን ታነሳለ ምን ያረጋልናል ገብቷል ሚረባውን ሚጠቅመንን ነገር ለምን አንጽፍም ህዝብን ለጋራነት የሚያነሳውን ነገር ለምን አንጽፍም በኔ ኤፍቢ ላይ መጽፋቸው ነገሮች በቃ እንደዛ አይነት አብሮነትን ፍቅርን አንድነትን የሚዘሩ ነገሮችን መጻፉ ትልቁ እንትን አለው ያኛው ያጠፋህላ ያቆ ክፉ ነውቆ ፈጣሪ አይወደው አላህም አይወደው ነገር ነው ያረግን ያለነውና which is unfair እሱን ትተን እስኪ አንድ እንሆን ማመሰግናቸው አካላት አሉ አንደኛ ያው የሰላም ሚኒስተር ደብዳቤውን ሰጥተውኛል እግዚአብሔር ይስጥልን ማደርጋውን ነገር አበረታቶኛል ሁለተኛ ዶክተር ግርማ አባቢ የፋይናንሻሊ ድጋፍ ያደረጉኛቸው እንዲሁም ዶክተር ሰለሞን እንድሪያስ የሚባሉ ሐኪም እንደዚሁም እሳቸውም ኢሮሎጂስት ናቸው እሳቸውም እንደዚህ ደግፈውኛል ካለ ባለቤታቸው ሌሎች ዶክተር አብዩ የካንሰር ህክምና ስፔሻሊስት ነው ዶክተር ነጻነትም እንደዚሁ የካንሰር ህክምና ስፔሻሊስት ነው እነዚህ ሰዎች በጣም ደግፈውኛል መልካሙ የሚባል ጓደኛዬ እንደዚሁም ውሸት ደመላሽ የሚባሉ ጓደኞቼ በጣም ደግፈውኛል በማደርገው ነገሮች ሁሉ ሌላው የኢትዮጵያን ህዝብ ላመስግን ደሬ እንዲህ በሆነበት ሰዓት ላይ ስለእውነት ነው ማለት ነገሮቹን ጸጥ ብሎ እንደው እየተከታተለ የከፋ ነገር ሳይመጣ እንዲህ ብሎ በትግስት ለተጠበቀ የኢትዮጵያን ህዝብ በጣም ማመስገን ፈልጋለሁ አንተን በጣም ነው ማመሰግነው ለምን በለኝ ደሬ አይ ትራይድ የሆነ ቦታች ሞክሬ ነበርና በአንድ ስልክ እንዲህ ስል ቀጥ ብለና ቀረጻ ተነጎዴ ሐሙስ ይመቻለን ይወሳና ነበር አረ ግዴ ለማይመች ምናም በቃ ለኔ ወሬ አርጋ የሆንከው ነገር በጣም ነው የገረመኝና ፈጣሪ እውነት በጣም ነው ማመሰግነው እኚህ ነገሮች ናቸው ትልቁና ዋናው እግዚአብሔር አምላክን ማመሰግነው ፈጣሪ ነው ማመሰግነው እግዚአብሔር አክብርሽ